وقتون يالت أبك أزناب يجمرة بممتاتو أرسوا الدرو يدرسو سبلوچن بأقبابو ما سب سب اندامي قباو يمراك للقبرنا بيرواسا سب قدمو يميدرسو سبلوچ وقتون بالت أبك أزناب انداي بلاشو أرسوا الدرو يقبرنا بالمو يونا أمرارو الجنة قوانتونو دي سب سبو بمكتل رئيسة مسترادر مقرق قد أرلمات كلاستر استبابارينا يمراك للقبرنا بيرو حالفي دكتر درسا لواس أسبوال أهون ساعات وقتون يالت أبك أزناب يجمرة سلامتا ቀድሞ የሚደርሱ ሰብሎች የምርት ብክነት እንዳይከሰትና ምርት እንዳይበላሽ መላ የክልላችን አርሶ አደሮች መላ የክልላችን የግብርና ሙያተኞች እንዲሁም የክልላችን በገጠር ያለ አመራር በሙሉ እጅና ጓንት ሆኖ የሰብል ስብሰባ በፍጥነት እንዲያካሄድና ስራዎቻችን በተደራጀ በተቀናጀ የሚባክኑ ጉልበቶችን ማሰባስቦ ከትምርት ቤቶች ጋር በመነጋገር እና በደቦ ቀድሞ የደረሱ ሰብሎችን በተለይ ማሾ ሰሊጥ በቀይ አፈር ላይ የተዘሩ የቀይ ጤፍ ዝርያዎች ቶሎ የመድረስ እድላቸው አሁን ከፍተኛ ስለሆነ ስንዴ ገብስ የመሳሰሉት ወደ መታጨድ እየተቃረቡ ስለሆነ በአንዳንድ አካባቢዎች ላይ ይህንን መላ አርሶ አደራችን በተለይ ገብስ ኦልሬዲ የደረሰ በመሆኑ ያልታጨደው በማጨድና የታጨደው ደግሞ ተወቅቶ በፍጥነት ወደ ጎተራ እንዲገባ የማድረግ ስራ መሰራት አለበት። እየጣለ ያለው ዝናብ ቀድመው ለሚደርሱ ሰብሎችና ለመስኖ ስራ እገዛ የሚያደርግ ቢሆንም ጉዳቱ የሚያመዝን በመሆኑ አርሶ አደሩ ከባለሙያዎች ጋር በመተባበር የደረሱ ሰብሎችን በጥንቃቄ እንዲሰበስብ ቢሮ ኃላፊው ጥሪ አቅርበዋል። የድህረ ምርት ብክነት እንዳይከሰት በኩታ ገጠም ያለን ምርት በኮምባይነር መሰብሰብ እንደሚገባ ማሳስበዋል። ይህ ዝናብ በአንድ በኩል በቀጣይ ወደ ስራ መንገባበትን የመስኖ ስራችንን የማጠናከር ስራ እድል ቢኖረውም እንዲሁም ደግሞ ቀድሞ ያልደረሱ ሰብሎች የውሃ ጥረት እንዳይኖር እገዛ የሚያደርግ ቢሆንም በአብዛኛው ግን ጉዳቱ የሚያመዝን ስለሚሆን የደረሱ ሰብሎች ላይ የሚያደርሰው ጉዳት የሚያደርሰው የምርት ብልሽት ከፍተኛ ስለሚሆን ይህንን በጥንቃቄ እንዲህ አይነት ወቅት በሚገጥምበት ሰዓት አርሶ አደሩም ልምዳለው ባለሙያዎችም በምን መንገድ እንደዚህ አይነትን ችግር መከላከል እንዳለብን በቂ እውቀት ስላላቸው ቀድሞ የመሰብሰብ የተሰበሰበን ሰብል ደግሞ መሬት ላይ ከማስጣት መቆጠብና በእንጨት ላይ በርጥበት እንዳይጠቃ የመከመር ስራችንም በጥንቃቄ መሆን እንዳለበት የውቂያ ስርዓቱም በተመሳሳይ መንገድ የምርት ብክነት ሊያመጣ በማይችል መንገድ መሰራት አለበት። ሌላው ከዚሁ ጋር ተያይዞ የድህረ ምርት ብክነት እንዳይከሰት ከቅርብ ዓመታት ወዲህ የሜካናይዜሽን ስራችን በከፍተኛ ደረጃ እየተስፋፋ መጥቷል። አምናም ጨምረንበት አሁን በክልላችን ሰፋ ያለ ኮምባይነር የኮምባይን ሃርቨስተር ወደ አርሶ አደሩ የተሰራጨ ስለሆነ በማህበር ተደራጅተው ምርትን በመሰብሰብ የሚታወቁ አካላት ስላሉ እነዚህን በመጠቀም ምርትን በኮምባይነር መሰብሰብ በኩታ ገጠም ያለን ምርት በኮምባይነር መሰብሰብ በራሱ ዘው ላይ አጭዶ ወቅቶ ስለሚያስረክብ ለአርሶ አደሩ የድህረ ምርት ብክነትን የሚቀንስ በመሆኑ ሜካናይዜሽን የመጠቀም ስራችን በከፍተኛ ደረጃ ተጠናክሮ ሊቀጥል ይገባል ማለት ነው። ከዝናብ መጨመር ጋር ተያይዞ የግሪሳ ወፍ የተባይና የቢጫ ዋግ መከሰቱን ያነሱት ዶክተር ድረስ በፍጥነት መቆጣጠር መቻሉንም ገልጸዋል። በቀጣይ መሰል ጉዳቶች እንዳይከሰቱ ቅርብ ክትትልና ቁጥጥር ማድረግ ያስፈልጋልን ብለዋል። ከዚሁ ጋር ተያይዞ በዚህ ወቅት ሌላው እንደ ግብርና ትልቅ ጥንቃቄ መደረግ አለበት ብለን የምናምነው የተባይ አሰሳ ስራችን ነው። እንደምታውቁት ሰሞኑን በተለይ ምስራቅ አማራ ላይ ደቡብ ወሎ ኦሮሞ ብሔረሰብ ዞን እና ሰሜን ሸዋ የተወሰኑ ወረዳዎች ላይ የግሪሳ ወፍ ተነስቶ ነበረ። የፌዴራል መንግስቱ ባደረገልን ትብብር በፍጥነት አውሮፕላን በመጠቀም በርጭት ለመቆጣጠር ተችሏል። ከዚህ ጋር ተያይዞ የዝናቡ መጨመር ደግሞ ጋር ተያይዞ ስንዴ የቢጫ ዋግ ክስተት ተከስቶ ነበር በተለይ ምስራቅ አማራው ላይ። ይህንን በኬሚካልም ሆነ በባህላዊ መንገድ አርሶ አደሩ በብቃት የተቆጣጠረበት ምቹ ሁኔታ ነው ያለው። ሶ አሁንም ቢሆን በቀጣይ እንደዚህ አይነት የቢጫዋ ክስተት ከዝናቡ ጋር ተያይዞ የሚቀጥልበት እድሉ ስላለ በሁሉም የክልላችን ክፍል ይሄ ተባይ ሰብልን እንዳያበላሽ ሰብልን እንዳያወድም ቅርብ ክትትል ማድረግ የተባይ አሰሳ በየዕለቱ ማድረግና
ክስተት በሚታይበት ሰዓትም በፍጥነት በቀላሉ ቶሎ የመቆጣጠር ስራ መስራት አለበት። ቢሮው በዚህ አመት በክልሉ ከ5.2 ሚሊዮን ሄክታር በላይ መሬት በዘር በመሸፈን 169 ሚሊዮን ኩንታል ምርት ለማግኘት እየተንቀሳቀሰ መሆኑንም ዶክተር ድረስ ገልጸዋል።